ከራስ ግብግብ ራሴን አርቄ መኖር አልሻም ካለም ታርቄ በጦሩ ግንባር በጦሩ አውድማ ካልፈራሽ ቶሎ ከተነሳሽ ቃል ላውጣልሽ። ባሌ ነው ጓደኛዬ ነው አገባሻለሁ ምናምን ብሎ አታሎ ብር የወሰደብሽ ነው። አታሎሽ ብር ወስዶብሻል አገባሻለሁ ብሎ አንቺ ነሽ በጣም አገባሻለሁ አብረን እንኖራለን ብሎ በመላስ አንቺን ውሃ አረገሽ። አንቺ ዋጋ ከፍለሽ አረብ ሀገር ተንከራተሽ ያመጣሽውን ገንዘብ ለሱ ሰጠሽው። እሱ ብሯን ያዘና እቃ ልገዛ ነው ላሟላ ነው ለቤት እያለ ይዞ ወደ ደቡብ አፍሪካ ከገባበት ተጨንቆ ይመልስ። እኔ አለዋ ምን ነው አሜን ብትል አሜን። መቶ ምናምን ሺህ ብር ያላነሰ ብር አዎ መቶ 60 ሺህ ብር ያክል ነው ቢያንስ 170 ሺህ መቶ 60 ሺህ ብር ያክል ነው ሰጠሁት ለሱ የሰጠሽው። ይሄ ሰው ካለበት ተናውጦ ይመልስ። እማ አቤት አንድ ነገር ልንገርሽ። አንቺ እዛ በመከራ ነው ብሩን ይዘሽ የመጣሽው? አዎ በሚገባ መከራ ነው መጣሁ። ስንት አይነት ሰልፍ ደርሶብሽ እኮ ነው ጌታ ወይ ያልሽ እዚህ የመጣሽው? እዛ የምትኖሪበት አገር አረቦችም አንቺን ያስቸግራሉ። አዎ በጣም ያስቸግራሉ። እዚህ ያላችሁ እኔ አረብ ሀገር ሄጄ መንፈሱን መትቼ እመጣለሁ። አሜን። እማ አቤት ምን አድርጌ ልምጣ? መትቼ መተክን መተክልም ትምጣ። አይዟችሁ እንትን እኮ ነው ድንጋጤ ነው ፍርሃት እኮ ነው። እዚህ ጋር አንድ ቀን ሰውዬ የእናትየውን ስም ስጠይቅ እኔ አላውቃትም። ድንጋጤ እኮ ነው ያስፈራና አንደኛ የእግዚአብሔር ሕዝብ ነው መድረክ ያስፈራል። ሄጄ መጥቼ የት ልሂድ? ወደ አረብ ሀገር ልሂድ? ወደ መዳም ጋር። እሺ ወዴት? ወደ መዳም ጋር። መዳም ታውቂያለሽ? መዳም አውቃታለሁ። አንቺ ያለሽበት ቦታ? አዎ አውቃታለሁ። ማንን? መዳም። መዳምን? የት ነው ያለችው? አረብ ሀገር ነው ያለችው። የሚገርመው ነገር የተለያዩ ዘቦችን ትጠራለች። እሷ ታመጣቸዋለች። ለምሳሌ ካር በእኛ ምንድን ነው? ካር ምንድን ነው? መኪና ነው በእኛ በእንግሊዝኛ። በአረብ ሀገርስ ካር ምንድን ነው? ካር አታውቂም? ካራ ካራ አውቃለሁ። ወንድ ልጅ ነው? አዎ ወንድ ነው። ይፈልግሻል? አዎ በጣም። የት ነው ያለው? እሱ አረብ ሀገር ነው። ሌላ ቦታ ነው ያለው። እሱ ሳው ካተር ነው ያለው። ስለዚህ የት ይመጣል? ወደ ቤሩት ይመጣል። መዳም ጋር? አዎ መዳም ጋር ነው የሚመጣው። አሻሪያ ቦቶቦስ ምን አለ አንድ ሰው ጮህ አሜን ቢለኝ። አሜን። ኢትዮጵያ ተቀምጠን አረብ ሀገር የሰራውን የጠላትን ኔትወርክ እንበጥሳለን። አንድ ሰው ከኋላ ዘሎ አሜን ቢለኝ ከደገ ሄይ ቢያሎ ቬና። የብዙ ሰዎችን ዛሬ መዝገብ እግዚአብሔር ይፈትሽላቸዋል። ነካ አድርገው ባክ። እዚህ ብቻ አይደለም በለዋል። ማዶ ተሻግረን የጠላትን ኔትወርክ እንበጥሰዋለን። አንድ ሰው ጮኸ አሜን አይልም ወይ? በጣም ያስቸግርሻል። ጌታ ወይ እኔ እዚህ የመጣሁት ለስራ አይደለም ወይ? ወይ ይቅርብኝ ምናምን ያለ አዎ እላለሁ። ነገር ግን አንድ ቃል ላውጣልሽ። ይሄ ብርሽን የበላው ፍሬው ነው? አዎ ፍሬው ነው። ፍሬው አባቱ ስም አዴማ ነው? አዴማ ነው። አቻና ቦሶ ፓርባኪያኖ። አንድ ሰው በደም ጮኸ አሜን አይልም? የተሰራብሽ ሲስተም አንደኛ አረብ ሀገር የምታገኘው ገንዘብ ይዘሽ የመጣሽው ቡኩ፣ ሁለተኛ ተመልሰሽ እንድትሄጂ እዛ እንድትመጪ የተሰራው ድግም። በጣም ያ ሰው ይወድሻል። አሁን ልብ ብላችሁ ስሙኝ። ከሱ ፊት ደግሞ ይሄ አሁን ከፍሬው ፊት አንድ የሆነ መጽሐፍ ለመውሰድ ስትሄጂ አንድ ሞተረኛ አገኘሽ።
መጽሐፍ ያለበት ቤት። አዎ ይሄ መጽሐፍ ያስቀመጠችው ሴጣ ማዛ ይባላል። ማዛ ነው ታ ምን ነው አንድ ሰው ጮህ አሜን አይልም? አሜን። ዛሬ ነገራችሁ የተቆለፈበት እየገባው ሰብሬ አስለቅቀዋለሁ። አንድ ሰው እንደኔ ያለ ሰለው አሜን ቢለ እኔ አልሞትም በህይወት እኖራለሁ የጌታ ይርባል አታራቡስ ዋይ ይታባሶ ነካርገው ባክ። ከዚህ በኋላ ከስሌት ያለፈ መገለጥ የተዘጋውን በርን ከፍቶ እግዚአብሔር ወዳየው አስገባል። ተገናኘሽው? አዎ። ምን የሚነዳ ሞተረኛ? አዎ። ይሄን መጽሐፍ ስለቶጂ ስለቶጂ ነው ተገናኘሽው? አዎ። መጽሐፍኔ አላቀም ሰውዮ ማዛም ትባል እኔ የሳፋር ልጅ ነችና ጎደኛ ይሁን የሳፋር ልጅ ነችና መጽሐፍ ያሰረኛ መጽሐፍ ወስጄ ይዤ ቤት ሄዳለሁ ስለሷ ደሞ አይ ከበደ ይከብዳል አስቀምጪው አለች። እሱ ጋር ነው ያስቀመጥኩት። እሱ ጋር? አዎ። ይሄ ሞተረኛው ጋር? አዎ። ወይ አሁን ያሁኑን እኮ አይደለም አውራው መቼ ነገሩ አንድ ተያዘ የምታገኘው የሚሰልፍ መንፈስ የተሰራው ዛሬ በተሰዋል። አሜን። ያሁን አይደለም አውራው የዛሬ 6 አመት የዛሬ 5 አመት አካባቢ ነው። ሄይ እየዳከራችሁ ሰርተ እንዳትባረክ ደክመ ስትመጣ ሰፈር ተቀምጦ ነገርን የቆለፈው ዛሬ ያስለቅቀዋል። አሜን። እማ አንቺ ግን አታውቂው። አላቅ። ይሄ ግን ሞተረኛ ነው። አዎ። ወራና ልበለው? አዎ። አቻራሶ እዚህ ጋር አንድ ሰው ውጪ ጮሆ አሜን አይልም ወይ? ዛሬ መስገበን እግዚአብሔር ገልጦ ታሪክን ይቀይራል። ወሰር ስለልና አሜን በለባት። በየቦታው እኮ ገንዘብሽ ተበትኗል። አዎ ተበትኗል። አንድ ነገር ግን ዛሬ ላውጅብሽ። እሺ። እንደገና ሌላ ወደ ቦቲቲ ዲ እሺ ዲድ አንድ ቦዲቲ አንድ ሰው ያለ 40 ሺህ ብር ያስቀመጥሽበት አጎቴ ነው። አቸቸቸቸቸ ዋይ ከዚህ በኋላ በሱ እጅ ያለውን ጥቂቱን ነገርሽን እግዚአብሔር አበጣና ከዚህ በኋላ ለብዙ እንዲሆን አበዛዋለሁ አለ። አሜን። ስንት ሺህ ነው ያለው? 40 ሺህ ነው። ስሙን ማሞ ልበለው? ማሞ ነው። አባለቴ ነው ያፎ ምን አለ አንድ ሰው ጮህ አሜን ያለ። ከፍሬዎች የገባው የድካምሽን ዋጋ እግዚአብሔር ዛሬ አስጨንቆ አስለቅቋል። አሜን አሜን። ስብራ ላይ በስጦታ ስትበጪ ያየው። አሜን። ራስሽን ልታጠፊ እየፈለግሽ ነው? አዎ በጣም ተጨንቄ ምንድነው እግዚአብሔር እንዴት ነው ምንድነው ያጠፋው ብዬ እንደው አራስቲ ተናገረኝ ያልኩት እንደው ላጠፋ አስቤ ነበር። አረ እግዚአብሔር ተናገረ ያልኩት አታጠፊም ይኸው ደረስኳል። እንግዳ ደግማ የመጣችሁን ያላነሰ ያን ሁሉ አመት ዋጋ ከፍላ ተሰድባ እየወቋት እየነቋት ምን ያረጓት ያመጣችሁን የድካሟን እዚህ ተቀምጦ የበላ ከዚህ በኋላ እግዚአብሔር መልአኩን ልክ ያለዋል። አሜን። እንዲህ ነው ልጅ አስጨንቆ አሜን አሜን የድካ አስጨንቆ አሜን ያው አምላክ እግዚአብሔር ምስክሬ ነው እንደዚህ አለ የወሰደውን የድካምሽን ዋጋ ፍሬው ለምኖ ይሰጥሻል። አሜን አሜን። እጅሽን ከፍ አድርጊ። እኝነ ማሴፋራ ዶቫ ካታን ሄይ Yes. ሂጣሎ አውሬ አውሬ እዩ ታጉሩ አለይሳ ራሷን ታጠፋለች ነው የሚለው። አታጠፋም እግዚአብሔር አከብራለሁ ነው የሚለው። ከቡ ከቡ ታጉሩ አለይሳ ታርጋለሁ ድሮቿን ሳት አርጋለሁ ተራሰው ተሆናለች ይላል። እዩ በዚያ ሰው ምዕራፍ ሲስተም የተሰራ የድግምት ኃይል ነው። አረብ ሀገር ደግሞ ካር በሚባል ሰው የተጠራ የጠላት ሲስተም ነው። ሳሙና ነው በህይወቷ ምዕራፍ ሲስተም ያስነታል። ነገሯ ሁሉ ውሃ ሆኖ እንዲቀል እዩ። ሳት አንተ ክቡ አንተ ክቡ እዩ። ጸጉሯ ላይ ድሮቹ አለ ምን ታረግ ሰው ትሆናለች። እሺ አለቀ። አንተ ምን እንድትሆን ነው ሐሳብህ ታዲያ? ገላታለሁ። እንዴት አድርገህ ነው የምትገላት? አንከራትቼ
በቃ እግዚአብሔር አስር አስር ትጠራለች እና ስትጠራ አንተ ደስ አይልህ? አልወድም። ዛሬ የማን ጉዳይ እንደሆነ ባላውቅም ከተያዘበት ዛሬ እግዚአብሔር አስለቀቀኝ። ምን ነው ይለቀቅልኝ የሚል ዘጋ አሜን ቢለኝ ወሰድ በደም ጮህ አሜን ብለ ራፋቶ በሱ አትወድም። አሁን ተዋረርካ ተዋረርካ ተዋርዳላ። እስቲ እኔን የኝስቲ የኝስቲ እንለንደም ለምን እሳት አለስ እኔ አልሞት በህይወት ይኖራል ለጌታ ይርማዳ አጃጃጃጃጃ ዚያላ ፈካኑ አፎ ለክብሩ ደመና ትከለላለህ። አሁን ትለቃታለህ ትለቃታለህ የማዝን ፈጽም ዘመኗን በል ዘላለሟን ዘሯን በረከቷን የተወሰደባትን ነገር ተገባበት መልሽላት ከእንግዲህ ላልደርስ ዞሬ ላላያት ወደ ሲኦል እሄዳለሁ። ሶስት ጊዜ ባልጩና ጣላት እና ሂድ ቶሎ በረከቷን ልቀቅና በታላቅ ድምጽ ሁለተኛ ድምጽ ለመጨረሻ ጣላት እና ቻው አሜን። ከዚህ በኋላ ጣላት በህይወትሽ ያወጣውን የሞትን አዋጅ ሽሬ ለክብር አቆምሻለሁ። አሜን። ወሰጂ ይሁንልሽ። አሜን። ወሰጂ ይሁንልሽ። አሜን። ነይ ጌታለኝ ምን ነው አሜን ብትል ጌታ አጫቶስ የእግዚአብሔር መንፈስ ካላሰከረ ምን ያሰክራል? አሜን አትልም? ምን ነው በደም ጮህ አሜን ብትለኝ የብዙ ሰዎችን ታሪክ እግዚአብሔር ሲቀይራል። ከዚህ በኋላ በቤታችሁ ላይ ደስታ ይሆናል። ያዘን ምራፍ ሲሻራል። አሜን። የሚገርማችሁ ሰይጣን ራሷን እንድታጠፋ እግዚአብሔር እንዲያለኝ አትወጭ። አሜን። ከዚህ በኋላ ለክብሬ አሜን። ምን ነው አሜን ብትል አሜን ከዚህ በኋላ በእጥፍ ነው የሚመለሰው። አሜን። ከዚህ ደቂቃ ጀምሮ ነገር ተቀየረ። አሜን። የእግዚአብሔር ቀኝ ይረዳሻል። አሜን። አዲስ ነገር ማየት ትጀምሪያለሽ። አሜን። የክፋትን ቀስት ከዘርሽ ላይ እግዚአብሔር ሰበርኩት አለኝ። አሜን። ደስታ ይሁን። ይዛ በገባችበት ምዕራፍ ሁሉ ልዩ ነገር ገባ። አሜን። ከያለበት ምራፍ በረከቶቹ አሁን ይሰብሰቡ። አሜን። አምላካዊ ምላሽ በህይወቷ ላይ ፈጥኗል። አሜን። አዲስ ነገር ታያለሽ። አሜን። በልዩ ምስጋና አብጂሽ ተቀየ ከራስ ግብግብ ራስን አርቄ መኖር አልሻ